የአርት ሚና በፖለቲካ ውስጥ ኢንፋክት ነው ፖለቲካኛ አይደለም ግን በፖለቲካዎችና በህዝብ መካከለ ያለውን ክፍተት የሚሞላ አይነት ስነ ጥበባዊ ነኝ እኔ እንደዛም ነው መሰራው ብዙ ፖለቲክሱን የሚያገለግል አርት ብዙ አይስማማኝም ሶ በህዝብ በኩል ሆኖ የሚያገለግለው አይነት ስነ ጥበባዊ ቢባል ይሻላል እዚህም እዛም ደስ የማይል ነገር ይሰማል ምናልባት የለውጥ ባህሪ ነው ሊባል ይችላል ግን ሰዎች ብዙ ቦታ በሰላም ወጥቶ መግባት እስኪ የተቸገሩበት ያህል ነው እየተወራ ያለው ነገር መንግስት እንደ መንግስት አክት ማድረግ ያለበት ይመስለኛል ትንሽ የሆነውን ሰላም ማለት አትሊስት ሰው በሰላም ገብቶ መውጣት አለበት ሌላው ነገር ላይ ግን እንደምታውቀው ፖለቲካ የኩያሞች ጨዋታ ነው አብዛኞቻችን ታዛቢ ከመሆን የዘለለ እንትን የለንም ምናልባት ስለለውጡ ለመናገር ያየሁት ነገር የለም እኔ ከጆሮ ይልቅ አይኔ ነው የማምነው ስለዚህ ባለፈው 27 አመት በአይኔ ያየሁትን ነገር ልክድ አልችልም እሱን ተቀብዬ የሚመጣ ለውጥ ካለ ወደፊት ለማየት ዝግጁ ነኝ እስካሁን ግን ማለት ለውጥ በሚል ማለት ዲፕሬሽን ነው ለኔ የሚሰማኝ ምናልባት አንድ የለውጥ መለኪያ መሳሪያ ከሆነ ዲፕሬሽን አላውቅም ግን ሰዎች በሰላም ገብተው እየወጡ አይደለም በየድንበሩ በህዝቦች መካከል ጸብ እንዳለ መስሎ የሚነዛ በጣም ብዙ ወሬ አለ እኔ በማምነው ደረጃ ለምሳሌ የአማራና የትግራይ ህዝብ የቤኒሻንጉልና የኦሮሞ ህዝብ የሶማሊያና የኦሮሚያ ህዝብ ጠላቶች ናቸው ወይ ጠበኞች ናቸው ብዬ አላምንም ህዝብ ከህዝብ ምንም ጥል ያለው አይመስለኝም እኔ ምናልባት የፖለቲከኞች ጨዋታ ሊሆን ይችላል ቀደም እንደነገርኩ እኔ የማስበው የኩያማች ጨዋታ የኩያማቾች መጫወቻ መሳሪያ ሜዳ ነው ብዬ ነው የማስበው ፖለቲክስ ህዝቡ ግን መጠቀሚያ መሆን የለበትም ስለዚህ ጨዋታው እንዳለ ሆኖ ለህዝቡ ቢታሰብ ጥሩ ነው ሚል ስሜት አለኝ ቢኮዝ ጨው ለራስ ስትል ጣፍጥ ይባላል መሪዎቻችን ሊመሩን ይገባል ትግራይ አካባቢ ብዙ ጊዜ ነው መጣው በዚህ አካባቢ አሁን ባለው ሁኔታ ግን ያለው ቴንሽን ትንሽ የጨመረ ነው እንደምታውቀው ተደጋግሞ ተብሏል ብዙ ጊዜ ትግራይ አካባቢ የጦርነት ሜዳ ስለነበረ ከውጭም ከውስጥም በተለያየ ጊዜ ሰው ወደዛ ነገር ውስጥ ተመልሶ መግባት አይፈልግም በተጨባጭ ስለሚያውቀው ማለት በተጨባጭ የምታውቀውን ነገር ነው የምትፈራው ብዙ ጊዜ የማታውቀው ነገር አይፈራም እና ያ ስሜት ተመልሶ እንዳይመጣበት የመስጋት አይነት ስሜት አይቻለው ይሄንን ደግሞ ተነጋግሮ መፍትሄ መስጠት ያስፈልጋል ማለት እኔ ማንኛውም የፖለቲካ ፓርቲ አባል አይደለሁም ግን የህወሓት ደጋፊ ነኝ የህወሓት ደጋፊ መሆን ችግር አለው ብዬ አላምንም የኦህዴድም የባዕዴንም የኦነግም የማንም ፓርቲ ደጋፊም አባል መሆን ችግር አለው ብዬ አላምንም እዚህ ሆኖ አሁን ያየሁት ነገር ግን ትንሽ መነጋገርና ቶኑን ማርገብ ያለበት ይመስለኛል እኔ የምደግፈው ፓርቲም ምክንያቱም ህዝብ ነው የሚመራው ስለዚህ ትንሽ ከሌሎቹ አጋር ድርጅት ካለው ከአጋር ድርጅቱ ጋር ሃርመኒ ውስጥ ገብቶ ተነጋግሮ ህዝብን መምራት የሚያስፈልግ ይመስለኛል
እንግዲህ እኔ ኢትዮጵያ ህዝብ እኔ የሚመስለኝ ለእኔ የሚመስለኝ ዛሬ የመጣ ህዝብ አይደለም ማለት ህወሓትንም ኢህአዴግንም ማንንም የፈጠረው ህዝብ ነው የሚመስለኝ። ስለዚህ መካረር ምናምን እሱ ተትቶ ማለት ለህዝብ በማሰብ መደራደርና መነጋገር አስፈላጊ ይመስለኛል። እዚህ ውስጥ መታየት ያለበት ማለት እንደ ሀገር ኤግዚስት እንዳናደርግ የሚፈልጉስ የውጭ ጠላቶች አግኝተውን ይሆን ወይ? እሱንም ማየት ያስፈልጋል። አይ ዶንት ኖ ብቻ አንድ ነገር መደረግ ያለበት ይመስለኛል። ሌላ ማለት ማስፈራራት ምናምን አያስፈልግም ማለት ማንን ገድሎ ማንን አሸንፎ ይፎክራል ብለህ ነው አንዱን ለማስፈራራት ምናምን የምትሄደው? እንደዛ አይደለም። ዋናው ነገር ግን ህዝቡን ማስቀደም ነው ለኔ ጥሩ የሚመስለው። ወላጆች ልጆቻቸውን ወደ ትምህርት ቤት መላክ እስኪቸገሩበት ጊዜ ድረስ ተፋጠን ያለ ነው እና ይሄ መንግስትም ሊያስብበት ይገባል። ማለት በየአካባቢው ያሉት ዩኒቨርሲቲዎች አይደል ነው ወይ ለሀገር ሽማግሌዎች ልጆቹን ማስረከብ እንዲከታተሏቸው ማድረግ፣ የተለያዩ የራሳችን ሀገራዊ መፍትሄዎች ተጠቅመን አንድ ልባት መስጠት አለብን የሚል ሀሳብ አለኝ። ከዚህ በፊት ብዙም አይተነው የማናውቀው ለዘመናት አብሮ የኖሩ ህዝቦች በኔ በኩል መንገድ አታልፍም ብሎ መከልከል የኢትዮጵያ ህዝብ ባህሪ አይደለም። አዲስ መጤ ነገር ነው። ይሄ መታየት አለበት። ህዝቡም ማየት አለበት። ማለት ወዴትስ ነው የምንሄደው? በዚህ መንገድ አብረን መኖር ካለብን ማለት አብሮ እንዲኖር የምትፈልገውን ህዝብ መንገድ ዘግተ አብሮ የሚያኗኑር ነገር አይደለም። ምናልባት ህዝብ ለህዝብ ይሄን ያደርጋል ብዬ አላምንም። ለምሳሌ የአማራና የትግራይ ህዝብ ጸብ ነው ብዬ አላምንም። የቤንሻንጉልና የሶማሊያ ህዝብ ጸብ ነው ብዬ አላምንም። ህዝብ ከህዝብ ጸብ ነው ብዬ አላምንም። በዚህ ጨዋታ ውስጥ የፖለቲካ ትርፍ ለማግኘት መሄድ ግን አይሚን የሚያስተዛዝብ ነገር ሊሆን ይችላል። መንግስትም ስራውን መስራት አለበት። ማለት የራሱ የሆነውን መንገድ ማስከፈት ካልቻለ ምን ከበድ ይላል ነገሩና መልክ መያዝ ያለበት ነገር ያለ ይመስለኛል። አጋሮችም ከሆኑ መተጋገዝ አለባቸው። የጎረቤት መሪዎችም ከሆኑ መነጋገር ነው ያለባቸው። አንደኛው ሰላም ሆኖ አንደኛው ችግር እየተፈጠረበት አንደኛው ሰላም ሊሆን አይችልምና ይሄ ልክ አይደለም ብዬ አስባለሁ። የሰፊ የኢትዮጵያ ህዝብም ወደ ልቦና መመለስ ያለበት ይመስለኛል። ማለት የሚያልፉ ነገሮች በሰላም ቢያልፉስ የእውነት ችግር እየፈጠሩ ለምን ይሄዳሉ? ማለት ጨክነህ አንዱ ላይ ይሄ መጨካከን አልነበረብንም። እንደምናውቀው ሲነገር እንዳደግነው የኢትዮጵያ ህዝብ ፈሪሃ እግዚአብሔር አለበት ነው የሚባለው እና ፈሪሃ እግዚአብሔራችንን ጠቅሎ የሚወስድ ነገር ከየት እንደመጣብን አላውቅም። ብቻ ቢታሰብበት ጥሩ ነው እላለሁ። ይህ ሀገር የሁላችን ነው ማለት ሁላችንም አይምን ጸሎትም የሚያስፈልግ ከሆነ ተባብረን እኮ ጸሎት ማድረግ አለብን። ከዚህ በፊት ዝናብም ሲጠፋ አሁን እኮ ከሁሉም ወጣን መሰለኝ እምነቱም ላይ ከሆነ አሚን እንደ ህዝብ አክት ማድረግ ያለብን ይመስለኛል። ይሄ ሀገር የኔና ያንተ አባት ህይወት ከፍለውበት ደም አጥንታቸውን ገብረውበት የቆየ ሀገር ነው፣ እኛ ጋር ደርሷል። ስለዚህ እኛም አገር የቀጣይ ትውልድ እንደሆነ አውቀን ኃላፊነታችንን መወጣት አለብን። ስንጣላም ኃላፊነት እንዳለበት አገርን የማስቀጠል ኃላፊነት እንዳለበት ትውልድ ሆነን እንጣላ። በየፌስቡኩ በየምናምኑ ስንሰዳደብም የቅድሚያ ተግባር ኢትዮጵያ የሚባለው ስም ኢትዮጵያ የሚባለው ትልቅ አገር ቢሆን መርጣለሁ እኔ።
ከዚህ ባለፈ እኔ ፈቃደኛ አይደለሁም እኔ ፈቃደኛ አይደለሁም ኢትዮጵያ እንድትፈራርስ አስተዋጽኦ አላደርግም እኔ ፈቃደኛ አይደለሁም ኢትዮጵያ ሆና እንድትቀጥል ግን ፈቃደኛ ነኝ በህይወት ካለው ጊዜ ላደርግም ይችላል አንድ አስተዋጽኦ ምን ነው ምክንያቱም የልጆቼ ሀገር ነው የልጅ ልጆቼ ሀገር ነው ካያት ካቅርማ ያቶቻችን ይወርስነው ሀገር ነው እና የመንግስት ባለስልጣኖቻችንም ሲያስቡና ሲነጋገሩ በዚህ መንገድ ቢሆን ጥሩ ነው የማልፍ ነገር የለም ማለት አገር ግን ቋሚ ንብረታችን ቢሆን ደስ ይለኛል እነኚህ ትላንት ስልጣን ላይ የነበሩ ሰዎች አገሪቱ እንድትታመስ የሚፈልጉ ቢሆን ኖሮ የአልሞት ባይ ተጋዳይ ሽረት ዛው ባሉበት ማረጋ አይችሉም ነበር እንዴ አሜን ይሄ እንደቆም ነገር ለምን አይወሰድ በዛ ላይ መቀሌ አገራቸው ነው ጡረታው ተዋል እንደሚባለው ስለዚህ አገራቸው መተው ቢሰሩ አገራቸው መተው ቢኖሩ ችግር አለበት አይመስለኝም እኔ ወደ ወንጀልና ወደ ምናምን ማነው ወንጀለኛ ማነው ጤነኛ እና ያላቅም ግን እሱም መጠያየቅም ካለ በስርዓት ቢጠየቅ ጥሩ ነው ባለፈው 27 አመት አብዛኞቹ አሁን መቀሌ የማያቸው ሰዎች ስራ ላይ የነበሩ ሰዎች ናቸው አንዳንዶቹን ቀርብ ያውቃለሁ ወለ ለውጥ ለማምጣት እየሰሩ ነበር በዚህ መካከለ የጠፋ ነገር እንደሚኖር ይስማኛል ተስፋ አደርጋለሁ ስለዚህ ማቴን ባላንስ ማድረግ ማጣጣም ክቡር ጠቅላይ ሚኒስትር ዶክተር አብይ በተደጋጋሚ ሲናገሩ እንደሰማሁት ግን አሚን ለምሳሌ አሁን ጳጉሜ ላይ ይቅርታ የምናምን የሰላም ይቅር መባባል ናም ቀን ስናከብር ነበር መሰለኝ ማለት ከነኚህ ጋር ይቅር መባባል ማለት መቀሌ ያሉ ከሚባሉት ኃላፊዎች ጋር ይቅር አለመባባል ለምን እንደፈለጉ አላቅም ማለት በዛ መንገድ ቢታይ ጥሩ ነው ይቅር መባባል ጥሩ ነው ካልበለዚያ መፋጠጥ ብዙ ጥቅም የለውም ያልተወራረደ ሂሳብ እናወራረድ ካልክ እንደ ግለሰብም ስትታረቅ ይቅር ማለት መተው ያለብህ ነገሮች ሚኖሩ ይመስለኛል አገሪቱ ሰላም እንድትሆን ነው።